እንደትና ትና እንደ ወንድም አውራ ማለት እንደ ጓደኛ ምናምን ጻፍቼን ይመጣው ለማንም አልተናገርኩም ካሉት ከጓደኞች ጋር ብሬ ጋር ለማኖር ይከብደኛል እዛው ስምንት ወላይ ልብሴን አንጥፍ ልብሴን ለብሼ አደርኩኝ ሽከም ነገሮችን እሸክማለሁ እነሱ አሁን ሌላ ነገር ቢበሉ አሁን ከላንተ ወይ ተረፍራፊ ነገር ነው መኖሩ ያችኛዋ ሚስት በጣም ለእኔ ጥሩ አመልካከት አልነበራት ብዙ ነገሮች ይጎልናል እንዳልኩ ሳነሟላ ነው እየጀመር ነው ሁነችንን አሁን እንጀራ ሳይነጋግረውም እንጀራ ትቆጥራለች ይቆጠር ነበር ቀበራ ሲያዝናሉ ወይኔ አልታደልኩም ምላሉ ሲያስቡት ያያን ላለማሟላት እኔ ከቤት መባረር አለብኝ ብር ስጠኝ በእናት ብዬ ለመንኩት ሰውየውን እኔ ለአንተ የምከፍል ገንዘብ ተርፎኝ አደለ ምከፍልህ ማውደዳችን እንደማፈቅረም እሱን እንደሚያፈቅረኝም እሱን በራሱ ነው ም በራሴ ነው እሺ እኔ አጉማስ ጌቴ ይባላሉ ምረት አዋታ ባልና ሚስት እንግዲህ የተገናኘ ነው ከአንድ መስተንግዶ በምሰራበት ክበብ ውስጥ ነው እሷ የተገናኘ ነው እኔ ብዙ አካባቢ ምግብ ስጠቀም ነው የተገናኘ በተደጋጋሚ ይጠቀም ነበረ ያ የምሰራበት ክበብ ስለነበረ የሚቀንስ ቅናሽ ነገር ስለነበረው ከዛ በተደጋጋሚ ሲሄድ ከዛ እሷን አየዋት እኔም በተደጋጋሚ መጠቀሚ ን ማለት ነው እሷን ጋር ስላየዋት ደስ አለች ከዛ ሰላም ላት አለው አውራት አለው ምናምን እንደ ትናንድ ወንድም አውራ ትነበረ ማለት ነው እንደ ጓደኛ ምናምን ከዛ ስናውራ ስናውራ እንደ መወዳት ለነግራት እያሰቡ ግን ፈራ ነበር በጣም መወዳት አለው ግን በነግራት ወይ ለከፋ ነው ምናም ብሎ ልትለ ትችላለች ወይም ዝም ብላ እንደ ቀልድ ነው ምናም ብላ ልታየው ስለምትችል በቃ መንገድ አለብኝ ምናም ብዬ ግን ፈራለሁ መልሽ ማለት ነው አንዴ ወሰንኩና በቃ ለመናገር ዛሬ ሳልነግራት ከዚህ ቤት አልወጣም ብዬ ምናም ቁጭ አልኩ ማለት ነው ቁጭ አልኩና ነገር አለ ስላት እሺ ምንድን ነው ትነግረኝ አለች መጣችን አይ እንደዚሁም አል ነግርሽ መጠሽ በስነስርዓት ቁጭ ብለሽ ምናምን ነው ነግርሽ ስላት አይ አሁን ስራ አለብኝ ቆይ በኋላ ስራ የልጨርስና በኋላ ምጣለ አለች እሺ ስራ እስከምጨርስ ምናምን ጠበቁ በጣም ቢዚ ነው ስራ አልጨረሰችም እሷ ከዛ በቃ እንደ ነገር ሲሆን ነገር ቁጭ ባይ ስላት ከዛ ቁጭ አለችና ይሄው ነገር ይበቃለች ከዛ እንደዛ ስትለኝ ፈራው መልሽ ደግሞ በቃ ሌላ ጊዜ ነገር ሻለው አሁን በቃ ስልክ ምናምን ቀያይርና በስልክ ነገር ከዛ ስልክ ተቀያይርና ይሄ ከዛ እንድዋወራለን ከዛ ነበር እንደነበር ነገር ያልከኝ ምናምን ነገር ከዛ በሌላ ቀን ነገርኳት ያኔ አስቀይ ሲ ምናምን አልነገርኳትም ፈራውና ተወኩት እኔ በጣም ወድሻለሁ ምናምን ስላት እሷም ተወደኝ ነበር ማለት እሷ አልትናገረችም እንጂ ቀድማ ከእኔ በፊት እሷም እንደምትወደኝ ነበር ከተዋወቅን በኋላ ከተግባባን በኋላ የነገረች ማለት ነው ያኔ ግን እሷም ስመጣ ምናምን ደስ እንደምላት እንደምትወደኝና ግን መናገር እንደፈራች ምናምን ነገርች በኋላ ማለት ነው ከተግባባን በኋላ ከዛ እሷም እንደዛ አለችኛ ዛ እኔ ትወድሃለሁ ምናምን አለች ከዛ የመውደዳችን ታወቀ ከዛ ፍቅራችን ቀጠለ ማለት ነው እኔ ከባብ ውስጥ በምዝራበት ጊዜ እሱ በተደጋጋሚ ይመጣ ነበረ ይመጣል እሱ እንዳለው በጓደኝነት ነበረ እሱም ሊወደኛል እኔ መወደዋለው መውደዳችን እኔ እንደማፈቅረም እሱ እንደሚያፈቅረኝም እሱም በራሱ ነው እኔም በራሴ ነው እኔ እንደማፈቅረው አልተናገርኩም እሱ እንደሚያፈቅረኝ ይል አልተናገርም የመጀመሪያ ቀን ጠዋት ቁርስ ሰት ነበር ከሁለት ሰት በፊት መጣና ቁርስ ታዘዘን አዘዙ አዘዘና በጣም ዝምተኛ ነበረ ከማንም ጋር አይወራም ከማንም ጋር እንትን አይልም ይበላል ይሄዳል የመጀመሪያ ቀን እንደዛ ምግብ ተጠቅሞ ሄደ በጣም ዝምተኛ ነው ምንም ነገር አይወራም ሲመጣም ሲሄድም ብቻውም ነው ከዛ በቃ እንደዛ በመጀመሪያ ቀን እንደዛ አለፈ በሁለተኛም ዙር እንደዛ ሲመጣ በቃ በጣም ወደርኩት ያው ለሱ የመናገር አቅም ባይኖረኝም በጣም ወድጆ ነበረ ማለት በደደጋ በቃ በዛ ሰዓት በተደጋጋሚ መጣ በጣም ወደው ነበረ ወንዶ ያደረገው ያደረገ አንደኛ ዝምተኛ ነው በጣም ጸባይተኛ ነው እኔ የወደድ ኳትኝ በቃ ሳያት ሌሎች የሚያስተናግዱ ልጆች አሉ ሌላ ቦታ ምጠቀማሉ ሳያት እንዳየዋት በቃ ዝም ብሎ ውስጤ ደነገጠ ለምን እንደሆነ አላቅ ያየዋት ስታስተናግድ ምናምን እንዳየዋት ገና ልቤ ደነገጠ ከዛ ልቤ ደነገጠና ከዛ ምልታዝ ምናምን ብላ ፍግግ ብላ ስታወረኝ ውስጤ የሆነ ነገር ነው ውስጤ ተነቃቃ ከዛ ምንድነው ምናምን ብዬ ራሴን ስጠይቅ ከቤትም ሄጄ እንደዛው ተደጋጋሚ መጣችብኝ ማለት ትዝ ትዝ እያለኝ ማለት ነው ከዛ አሁንም እንደዛ ሳስበ አሁን ትመጣብኛለች ከዛ ች ልጅ በቃ የሆነ ውድጃታ ለ ወይ ከዛ በተደጋጋሚ እየሄድኩ ሰዋራ እየበለጠ ደግሞ ወደድኳት ማለት ነው ሲነግረኝ ባያደረገት በጣም ነው ደስ ያለኝ ምክንያቱም እኔ እንደመወደው እንጂ እሱ ይወደኛል ብዬ አላሰብኩም በዛን ሰዓት እኔ ወደዋለው ብዬ ቢናግረው እሱ ላይ ወደኝ ይችላል በዚያ ሰዓት የሁለታችን አንዳችን ወደን አንዳችን ባንወደድ በጣም ልጎዳ ይችላለሁ ብዬ እሱስ ምንም አንድ ነገር እስከሚለኝ ምንም አልተናገርኩትም እኔ እንደወደድኩት ብቻ ነው እንትንለኝ ሲነግረኝ በጣም ነው ደስ ያለኝ ወድሻለው ሲለኝ በጣም ነው ደስ ያለኝ ከዛ በፊት የምሰራው እኔ አንዳንድ የቀን ስራ ምናም ስራለው ሽከም ነገሮችን እሸክማለሁ በቀን ስራ የሚጠቃለሉ ማለትየቀን የቀን የሚያስገኙ በ ቋጠሮ ከዛ ወደዚህ ሰድ ምናም ካሉ ታክሲ ላይ የሆነ ነገር ቦታ ምናምን እየሸኘው ቀበላለ አስር ሀያ ምናምን ወደዛ ህይወት የገባሁት በመጀመሪያ ተማሪ ነበርኩ ትምህርት ላይ ነበርኩኝ ትምህርት ህይወቴ ላይ አልተሳካልኝ ማለት ስማር በፊት በችግር ነበረ የተማርኩትኝ ለመማር ያለኝ ቤተሰብ እናቴና አባቴ ተለያይቶ ነው የሚኖሩት እናቴ ሶስት ዓመት ልጅ እያለው ነው ከእኔ ጋር የተለያየችው ከአባቴ ጋር ያደጉት አባቴን ዓመት ልጅ ማሳድግ ስላልቻለ ሌላ ሚስት አገባ ከዛ ያችኛዋ ሚስት በጣም ለእኔ ጥሩ አመልካከት አልነበራት ነበር ለእኔ እንጀራ እናቴናት ለእሱ ለሱ ሚስቱ ግን ለእኔ እንደ ልጅ አታስብልኝም ነበር አትወደኝም ነበረ ትጠላኝ ነበረ ትምህርት ቤት እንዳለድ የትምህርት እድሜ ሲደርስ እንኳን ትምህርት እንዳልገባ ትከለክል ነበር ብዛን ጊዜ ትምህርት ስከለክለኝ በቃ በአካባቢ የኛ አካባቢ ያኔ ትምህርት እንዲገባ ግዴታ ነበር የትምህርት የደረሱ ልጆች በመንግስት ግዴታ አለ እንዲገቡ ወደ ትምህርት ማለት ነው በዛ ምክንያት ነው በግዴታ ነው የገባሁት ወደ ትምህርት ከዛም ግን መቀጠል ይከብደኝ ነበር ከሳምንት አንድ ሄዳለሁ ሁለት ሄዳለሁ ሶስት ሄዳለሁ እንደዛ እየሆነ በጣም ለመማር ከበደኝ ማለት ነው ትምህርቴ ጋር ትኩረት አልሰጠውም ማለት ነው ከዛ በቃ አዝናለሁ የእኔ ጓደኞች ዳብል ያልፋሉ በትምህርት ጎበዙ ነው ይሸልማሉ እኔ ስ ምንድን ነው እኔ ለትምህርት አልተፈጠርኩም የመማር አቅም የለኝም ብዬ በቃ በራሴ ወይ ወይኔ አልታደልኩም ስፈጠር አልታደልኩ የኔ ጓደኞች እንደዚህ የሆኑ እናት ቢኖረኝ ኖረ እናት እንደዚህ ብትንከባከበ ተሸላሚ ተማሪ ሆን ነበር ጥሩ ደረጃ ደርስ ነበር እያልኩ አዝናሉ ግን ያም ሆኖ ከክላስ ክላስ ይራመድ ነበር እንደዛም እየተሸጋገሩ ከክላስ ክላስ እስከ ስምንተኛ ክፍል ደረስኩ ስምንተኛ ክፍል ላይ ምንስተር ይፈተናለ ያኔ የመጨረሻ ጸብ ሆነ ማለት ቤተሰብ እናቴ እንጀራ እናቴ ከአባቴ ጋር ተመሳጥሮ ኔላ ላለማስተማር ኢለመንተሪ ወደ ሃይስኩል ነው መሄደው ያኔ ከሃይስኩል ሲሄድ ብዙ ወጪ ያስፈልጋል የዶርም ኪራ ያለ ቀለባለ ሚኒፎርም አለ ሲያስቡት ያያን ላለማሟላት እኔ ከቤት መባረር አለብኝ ከዛ ከቤት ወጣው እኔ ከቤት እንደወጣው መሄድበት ሳጣ እናቴ ጋር ፍላልጌ ሄድኩ እናቴ በሶስት ዓመት አንዴ ሁለቴ ጠይቀኝ ነበር እየመጣች ከዛ ያን አድራሻ ይዜ ወደ እናቴ ጋር ሄድኩ እናቴም አቅም የላትም ነበር ከቤተሰቦቿ ጥግ ላይ ሆና ነው የምትኖረው በመን ምክንያት ነው ከፋዝድ ጋር የተለያየችው ከዛ በኋላ እሷ ጋር ሆንኩ በቃን ያስተምራሉ አንተ ለመማር ፍላጎት ካለ ችግር የለውም ማለች በቃ አቅም ሳይኖራት ግን እናት ስለሆነች ብቻ አስተምራለች ከዛ እኔ የምማራለው በቃ ብዬ ወሰንኩኝ ከዛ እንደገና ከስምንተኛ ክፍል አቋርጭ ነው ማለት አንዶር ሊቀረው እያለ ነው ከቤት የተባረርኩት ልንፈተን አንድር ሲቀረ ማለት ነው ፈተነ ከዛ እንደገና ከመስከረም እንደገና አንደኛ ብይ ጀምሬ እንደገና ተምሬ ሁለተኛ ከእናቴ ጋር ጋጅ ተፈተነ መሸኛ ከዛ ሃይስኩል ሄድኩ ሃይስኩል ቀጠልኩኝ ሃይስኩል ሲቀጥል በጣም ከበዱ ነገሮች ከብዱ ነበር በጣም ያን ያሳልፏቸው አራት ዓመት ሃይስኩል ሲማር በጣም ቸገር ነበር ደብተር ቸግረኝ ነበር እስክርቢቶ ደብተር የሚገዛ እስክርቢቶ ቸግረኝ ነበር ልሳሙና ነገር ቸግረኝ ነበር ብዙ ነገሮች ይጎሉ ነበር ግን ክረምት ላይ ስራ አለ ወደ ብራ ሄዳል በራ የተለያዩ ስራዎችን በበራ የሚሰራ ይከን ስራ አለ ምን አለ ብዙ አይነት አለ ወጣ ብዬ ሰርቼ ክረምት መጣለሁ የሀያን ከብር አርጋለሁ የሀያን አግዛለሁ እንደዛ እንደዛ እየሆንኩ አራት ዓመት ተቸግሬ የተማርኩ አስራ ሁለተኛ ክፍል ላይ ስደርስ አስራ ሁለተኛ ክፍል ደረስኩ እንደዚ ሆኛ ስር አስራ ሁለተኛ ክፍል ስደርስ ታመምኩ የጥናት ጊዜ ላይ ታመምኩ የጥናት ጊዜ የነበረ ትምህርት አልቆ ጥናት ጊዜ አለ ያኔ ታመምኩ ያኔ ማጥናት አልቻልኩ ማለት ነው እኔ ማጥናት አልቻልኩም ያኔ ማጥናት ስላልቻልኩ በቃ ውጤቴ ዩኒቨርሲቲ ሊያስገባ ያልቻል ዩኒቨርሲቲ መግቢያ ውጤት አልመጣለኝ ማለት ነው ከዛ ውጤት ሲቀረ ተናድርኩ ከዛ በኋላ በቃ እኔ እዚህ በኋላ ትምህርት ህይወት በቃ አልተሳካልኝ ትምህርት መጀመሪያው ጀምሮ አልተሳካልኝ ምን ሞከርኩ የቻልኩትን ያላገ ማድግ በቃ በትምህርት ህይወት እዚህ በኋላ አይሆንም በቃ አልኩ ከዛ በኋላ ማድረግ ያለብኝ የተሰርቼ ገንዘብ አጠራቅሜ ራሴን መለወጥ ብዬ ሚል ሀሳብ በውስጥ ያስኩና የትጀ ስራ ሜላ ሀሳብ አመጣው ከዛ አዲስ አበባ የተሻለ የስራ ምስክ እንዳለና አዲስ አበባ ስራ ሌሎች ብዙ ሰዎች እየሰሩ እንደሚቀየሩ ምናምን መረጃ ዛ ሰማው ልጆች ምናምን ሲያወሩ ሌላ ሀገርም ዛው በአካባቢያችን ሞከርኩ የተሻለ ስራ አጣል ማለት ማለት ይህ አሪፍ ነው ምለው ነገር አለ ተመቻችልኝ በቃ ስለዚህ አዲስ አበባ ለሜዲያ ወሰንኩ በቃ ያለኝን ማቅ ገንዘብ ምናምን እዛ ያለች አጠቃቅሜ ወደ አዲስ አበባ መምጣት ወሰንኩ ማለት ነው ከዛ አዲስ አበባ መጣው አዲስ አበባ መጣው ከዛ አዲስ አበባ እንደመጣውም በጣም ይከብዳል አዲስ አበባ ደግሞ ሳየው ከተማው ሰፊ ነው ህዝብ ይበዛል ምናምን ከዛ እዚህ ነው ምናምን ሲባል በቃ አዲስ አበባ ይከብዳል በያሰቁ ግን አዲስ አበባ የሚሰራ ስራ እንደዚህ ቦታ ይሰራል ሎተሪ ማዞር አለ ሽከማ አለ የቀን ስራ አለ አርማታ የቀን ስራ ምናምን የቦታው ልጆች ጋር ጓደኞች እየጠየቁ የሀያ ናየ ቀስለዚህ ኔ ቀለል ያለ ስራ መስራት የምችለው እነዚህ እነዚህ ስራዎች ይሰራለሁ ብ የሀያን ስራ መስራት ቀጠልኩ ማለት ነው ከዛ እየሰራው እየቀጠሉ ከዛ ጓደኞች ጋር ቤት ክረ ሼር አርገን እየከፈልነ እየኖርነ እያለ በዛው አካባቢ ከዛ ወደ እሷ ጋር መታወቅ የጀመሩ ከዛ በኋላ ነው ንደዚ አይነት ውስጥ ነው አብዛኛ አለፍኩ ሳልመጣ በፊት አጎቴ ጋር ነበርኩኝ ከእናቴ ከተለየው የአራት አመት ልጅ እያለ ነው ከእናቴ የተለየው እናቴ ማሳደግ ሲያቅታት እኔና ሲስተርን እህቴን ለአያቴ የሰጠችኝ እኔን ደግሞ ለአጎቴ የሰጠችኝ ከዛ አጎቴ ቤት ነበረ ያደግኩት አጎቴ ቤት እማር ነበር እና እነሱ ከእኔ ትምህርት ልቅ የእነሱም ስራ ነበረ የሚያስቀድሙት እነሱ ምግብ ቤት አላቸው እና ምግብ ቤት ስራ ነበረ የምንሰራው ያስተምረኛል ያለብሰኛል በእርግጥ ግን ያም ሆኖ ማማር አልቻልኩም በጣም ስራ ላይ በጣም ቢዚ ነበር ምግብ ቤት ስለነበራቸው ሁለገብም ስራ ስለምንሰራ ሁለት ሶስት ሰው ብቻ ነበርን በጣም የስራ ጫና ይኖር ነበር በዛ አጋጣሚ ማማር አልቻልኩም ነበር መማር ፈልጋለሁ እስከ ስድስት እንደምንም ተማርኩኝ ብሄድም ብሄድም በአስተማሪ ብቀጣም እዛ ይቼ ብተኛም እስከ ስድስት እንደምንም አርጌ ተማርኩኝ በጣም የስራ ጫና አለው በጣም ማለት ነው የምግብ ቤት ስራ ማለት በጣም ከባድ ነው በዛ ድ ከዛ ሁሉ በቃ የሰፈር ልጆች ነበሩ እንደዚህ አብሮ የሚማሩ ልጆች ነበሩ ከኔ እነሱ ነገርኝ በቃ ወይ ትምህርትሽን በስርት አልተማርሽም ወይም ደግሞ እንደ ሰው ሰራተኛ ሆነች ሰርተሽ ገንዘብ አላገኘሽ በዚህ ያን ያው ምግብ ስንሰራው ቢያንስ እስከ ሰባት ሰዓት እንሰራለን ቢያንስ ሁለት ሰዓት ብንተኛ ነው ሰባት ሰዓት እንተኛለን ወይ አስር ወይ አስራ አንድ ሰዓት ብንነሳ ነው አስራ አንድ ሰዓት ተነስተን እንሰራለን ወይ ትምህርት ቤት አርፍ እጅ ሄዳለው ፈተና ስኖር ወይ የፈተና ጊዜ አላጠና ወይ ተምር እንደ ልጆች በዚህ አዳና ውጤት አላመጣ በቃ ትምህርት የሚባል በቃ ጭንቅላቴ አሁን ራሱ አንድ ፍደን ነገር ይትለኝ አልናግርም ምክንያቱም አልተማርኩም ዝም ብዬ ትምህርት ቤት ሄዳለሁ እንጂ ይህን ተምር ያለው ብዬ የምመጣበት እውቀት አልነበረኝም በቃ በዛ ሁኔታ እንደዛ እያለ ግን በጣም ሰለቸኝ በቃ ምክንያቱም ወይ ሰርቼ ገንዘብ አላገኘው ወይ ትምህርት ቤት ደረጃ አልደረስኩ የሚለው በጣም እንትናል ግን ከዛ ልጆች አጋጣሚ እንደዚህ ለህዝብ እያቸው ስነግራቸው በቃ እንደዚህ እንደዚህ አታደረግም ቢያንስ እዛ ሄደስ እንኳን በአትማሪም እንኳን እዛ ሄደሽ በስራሽ ገንዘብ ልታገኝ ትቻለሽ እዚህ ሰርተሽን ገንዘብ አታገኝም ትምህርትሽን ዛምረሽ በትምህርትሽ ደና ውጤትለሽ ብለው እንድካ ልጆች ጋር እንትናለን ልጆች ትናስፖርት ሰጡኝ ጓደኞች ማለ ልጆቹ ብር ሲሰጡኝ ወደ አዲስ አበባ መጣው ጣፊቼን የመጣውታ ለማንም አልተናገርኩም አጋጣሚ ልብስ ራሱ ልጆች የቤት ልብስ ማወጣበት መንገድ ሲጠፋብኝ ልጆች ናቸው አዋተው የሰጡኝ ልብስ ያን ጓደኞች ይማሩ ነበረ ከኔ ጋር የሚማሩት ነበሩ ልብስ ማወጣበት መንገድ ሲጠፋብኝ በቀ እዛ ይጅ ምን ለብሳለሁ ቢያንስ እዛ ጅ እንኳን የሚረዳኝ ሰው እንኳን የለኝም እንዴት አደርጋለሁ እየስነግራቸው ስነግራቸው ሁሉም ከየራሳቸው አንድ ልብስ ሰጡኝ በዛ ልብስ ሰኞ ቀን ነበረ በዛ ሰኞ ቀን እንትን ቸርች ፕሮግራም አለን ተጠርተናል ብዬ በዛው ጣፍጭ መጣው ለልጅ ላይ ነው የወጣሁት አስራ አንድ ሰዓት ምናምን ወጣኝ ጓደኛዎች አኛች መጣው ከመጣ በኋላም እዚህ አንድ ማቀሶ የለም ወይ ቦታ ቃለ ብዬ እንደዚህ ነው ብዬ የሚልበት ቦታ መግቢያ የለኝም በቃ መጣው መጥቼ አዲስ አበባ መጣው መናሪያ ወረደኝ አቶ ብስተራ ነው እዛ እዛ ወረደኝ ወዴት ሄዳለሁ መይጃ አልነበረኝም ማቆሶም አልነበረኝም በእርግጥ አሉ እዚህ ዘመዶች ግን በቃ ብነግራቸውም እንዴት መጠሽ ብለው ወደዛ መመለሳቸው አይቀርም ለዛ ብዬ ምንም አላልኳቸው እዛ መናሪ አደርኩኝ እንዳወረድኩኝ መሸ ወደ 11 ሰዓት 12 ምናምን ነበር መኪና የገባው። ከዛ እዛው መሸ እዛው ስምንት ወላይ ልብሴን አንጥፍ ልብሴን ለብሼ አደርኩኝ በማግስቱም እንዲ ነው እንደዚህ ነው የሚለው ሰውም አልነበረም ከዛ የሆነች ሴት እየመጠችና አናገረች ምን ጠፍቶብሽ ነው ወይ ሀገሩ አዲስ አሁን ከክፍል ሀገር ነው ምናምን የመጣሽ ስትለኝ አዎ እንደዚህ እንደዚህ ነው ብዬ ሉን ነገር ነገርኳት ስነግራት እሷ ከዛ ለሆነ ልጅ ወስዳ ሰጠችኝ ስንታ የሚባል ልጅ ነው ደላላ ነው በዛን ሰት እኔ ያላቀውም ነበር ከዛ ለሱ ሰጠችኝ እሱ ልጅ አስገባኝ ተያዣለሽ የለኝም አለ መታወቂያ ይዘሻል አለስኩም ማልክ በዛን ሰዓት ማታውቂያ ማን ነበር እኔ ምራስችኝ ነው ከዛ እና እንዴ ታርቂ ያስገባሻለሁ ስራ አዲስ አበባ ደግሞ እንደዚህ እንደዚህ ካለይለም አያስገቡም ስራ ምናምን አለኝ በቃ ምንም አማራጭ ይለኝ ምን ላርግ ሳል እኔ አዲስ ነኝ ለከተማውም አዲስ ነኝ የትም አላቀ ምናምን በየ ለማንኮት ምንም ነገር አታረጊ ማላረጊ አሰርኪ አልሰርቅም በቃ ምናምን በጣም እምነት እንትናለኝ እሱ ከዛ ሳለቅ ሳየኝ እና በቃ ራሱ ተያያዥ ነው ምናምን በሌላ ሰውንትን አስገባኝ መኖሪያ ቤት መኖሪያ ቤት ሲያስገባኝ መኖሪያ ቤት መስራት ጀመርኩኝ በጣም ይከብዳል መኖሪያ ቤት ግን እንደምንም በቃ ለመስራት ሞከርኩኝ ዛ እየሰራው መኖሪያ ቤትም አልተመቸኝም በ እሱ ያስገባትን ቦታ አልተመቸኝም ወደ ራሱ ተመልሽ ይሄድኩኝ ያልተመቸኝ ነገር በጣም ጫና አለው አሁን የምግብ ጉድለት አለው ቢያንስ ቁርስ ብንበላ እራት ብንበላ ነው እሱንም ቻልኩኝ ችግር የለውም አልኩኝ ምኛ ሰው ቤት ነው እኔ ምርሰራ እኔም ምሰራለው ግን ያው እንደዛ ነው አሁን እነሱ አሁን ሌላ ነገር ቢበሉ አሁን ከለአንተ ወይ ትርፍራፊ ነገር ነው የሚሰጡት እና የመጨረሻ የሆነ ገና በል ላይ ነበረ አስታውሳለሁ እነሱ እንደዚህ እየበልተው ዶሮ ነው አንድ ነበረች ጽዳት ነበረች ሌላ እና ከእሷ ጋ ብረን ነበረ የምንሰራው የነበረው ከዛ እነሱን ዶሮ ይበሉና የተረፈውን ነበረ ለእኛ የሚሰጡን ለእሷም ለእኔ የሚሰጡን ነበር እና በቃ አሁን እንጀራ ስንጋግር አሁን እንጀራ ትቆጥረለች ይቆጠር ነበረ ልጆች መጥተው ራሱ አሁን ለልጆች አንስተን ለመስጠት ራሱ ሁን እንጀራ የተቆጠረ ነው እናንተ ናችሁ ብትበለን ስን ነበረ እላለሁ ለዛ ይከብደኛል መብላት አዎ የሆነ ጊዜ በጣም እራበንና እሷ እስከምትመጣ ጠበቅን እየጠበቅን እያለ አልመጠችም እሳሳት ከዛ እስከ 11 ሰዓት ምናምን ጠበቅን በጣም ራበን በቃ መስራት ሁሉ አቃተን ከዛ አንስተን በቃ ያለችን ትበል ምናምን ብለን አንስተን በላን ከዛ መታ አቅርቡ አለችን የማክሰስ ሰዓት ነው መጠችና ሚሳም አልበላውም አቅርቡ ምናምን አለች አቀረብን ከዛ ምሳ ምናም ከበላች በኋላ ምና መጠችና እንጀራውን አየች ምስል ልጆቹ መክሰስ በሉ እንደ ምና ስለቦታ ነው እኛ በላን ምና ያለኔ ፍቃድ እንዳበሉ እንዳትነኩ አላልኮቹ ምናምን አለች ከዛ በኋላ ነክተንም አናቅ እግዚአብሔሩ በጣም አማረርኩት አሁን ለምንድን ነው እንደዚህ የምትፈትነኝ ምናም ብዬ በቀንት በጣም አቃ አዘንን ከዛ በቃ በዛ ላይ የስራ ጫናም ነበረ ሴትያ ሰርተ ስራው አረካ የምትል ሰው አደለችው እና እንደዚህ በቃ በዚህ በዚህ ከምል በቃ ብቀርብኝ ይሻላል ብዬ ወጣኝ በቃ ከዛ ወደ ደላ አለው ተመለስኩ እና ምን ነው ቤቱ አልተመቸችም ምናም ስለ ተመቸኝም እንደዚህ እንደዚህ ነገርኩት ከዛ እሱም ማዘና ሲያዝ በቃ አሪፍ ቦታ አስገባሽ አለው ምናምን አለ በዛን በዛ አጋጣሚ ነው ከሱ ጋር ከዛ በኋላ ማስተንግዶ አስገባች ሲለኝ የመስተንግዶ ልምድ እንኳን የለኝም ገብቼ ማላቅም ምናምን ቀለል ያለ ቤት ነው ችግር የለውም የሚያጠጥ ምናምን የለውም ምግብ እንደዚህ ቡና ሻይ ነገር ነው እሱን ማስተናገድ ብቻ ነው ምናምን ቀዛ የሚያስተምሩ እንኳን አስገባኝ ችግር የለውም አልኩት ጋብ አስገባኝ መስተንግዶ አስገባኝ መስተንግዶ እየሰራው በቃ ተመችቶኝ በጣም ተመችቶ ነበረ እነሱም ባለቤቶቹ እንደዚህ እንደዚህ ነው ቦኖ ነበረ በቦኖ ነው የምንሰራው በቃ ተመችቶኝ በጣም ደስ ብሎኝ በጣም ተመችቶኝ እየሰራው እያለ ነው ከእሱ ጋር የተዋወቅ ነው ስሰራ ስሰራ አንድ ስድስት ወር ምናምን ሰራውኝ ከስድስት ወር በኋላ በጣም አማመኝ እንደማዞር ነገር አረገኝ ምናምን በጣም አማመኝ በቃ መስራት አልቻልኩም ነበረ በጣም ሲያመኝ ሰውየው አኪም ቤት ይጃለኝ አኪም ቤት ሄድኩኝ በቃ መዳሪት ምናምን ሰጡኝ በቃ እወጣለው ግን ምንም ልሻለኛቸው አልቻለም ያዞረኛል በቃ በጣም ያዞረኝ ነበረ እና መስራት አልቻልኩም ነበር ነው ይጥለኝ ነበር እንደማዞር አድርጎ ይጥለኛ እቃ በያስኩበት ሰዓት እንደዚህ ማስተናገል ምናምን አልችልም ካመመኝ በኋላ በማግስቱ ተነሳውና በቃ ሰው ቤት ነው መተኛትም ይከብዳል እሱ ቢፈቅድ እንኳን እኔ መተኛት የለ ምክንያቱም ከፍልልኝ ብር ነው ብዬ በቃ መተኛት በጣም ሼም ስለያዘኝ ተነሳው እንደምንም መስራት ጀመርኩኝ ከዛ አጋጣሚ ነው ጠዋት ላይ እነሱም አልመጡም ነበረ እዛ ሰራተኞች ብቻ ነን ምናለው እነሱ ማታ ማታ ወደ ቤታቸው ይሄዳሉ ከዛ ጠዋት ተነስተን ቤተጽፍተ ምናምን እናስተናግዳቸው ኛንም ከዛ ጠዋት ስራ ካፈትን ምናምን እና ልጅታ የቡና ልጅ ለብቻው ቡና ምሰራ ሀና የምትባል ልጅ አለች ከዛ እሷ የተሰራ ነበረ እሷ አጋጣሚ ታጥባ ምናምን ልብስ እስከምትቀይር ቡና ታዘዝኩኝ እና ላመጣላቸው ላቀርብላቸው ቡናውን ጥጄ አራጋብኩ ምናምን ከዛ ጎንበስ ብዬ ሲኒ ላነሳ ተነሳውኝ ሲኒ ላነሳ እንደዚህ ሲኒ አቅርቤ ሰርቪስ ላይ ምናምን ስኳር ምናምን ማንኪያ ምናምን አሪጌ አቀረብኩላቸውን ለቀርብ እንደዚህ ጎንበስ ባልኩበት ሲኒ ላነሰ እንደዚህ ባልኩበት እንዳለ የተደረምሰብኝ ሲኒው አዙሮ ማለት ነው ግን ሲኒው ምንም አለሆነ በጣም ተሽከረከረ ሲኒ በጣም አዞረኝ ተሽከረከረ ቦታው ላይ ማለት በኋላ ራሴን ሰዓት ኩኝ ግን እንዳለ እኔ ላይ ትረት የትረምሰ ነው ግን በአጋጣሚ ሁለት ሲኒ ሶስት ሲኒ ብቻ ነው የተሰበረ ያነሰት ብቻ ማለት ነው ከዛ በኋላ ዛ ውጭ አጠገብ ላይ ነበሩ ሰዎች ነበሩ ምናም እነሱ ወስዶ አስገቡኝ ወደ ክላስ ከዛ ውሃ ምናምን ተደፉ ነቀ ከዛ በኋላ እሱ መጡ እነሱ መጡ እና አማንሽ እንዴ ምና ምስለኝ ያው ማ አልኳቸው ከዛ በማግስቱ ሰውየው በቃ እንደዚህ እየሆንሽ እንዴት ትሰር ያለሽ ምናምን ከዛ እንደዚህ እየሆንሽ ምስራት ስላማትችል ለእኔም ስራ እየተጓጓለብኝ ስለሆነ አንቲም ወደ ቤት ይጅና ወደ ቤተሰቦች ሽኝ ይጅና ራፍት አርጊን ም ሌላ ሰው ላስገባ ምናምን አለኝ እሺ ምናምን አልኩት አን ከተመልሻ ልኩም ከዛ በቃ እሱ ሲያስወጣኝ ወጣው ሶታ ወዴ ነው የሚሄደው ምናምን አልኩ ከዛ አጋጣሚ እሱ መጣ በቃ አብረን እንኖር አንቺም ተወጅኛለሽ እኔም ወድሻለው ቢኖርም ባይኖርም እናጣም ብናገኝም አብረን እንኖር አብራን እየሰራን እንኖሩን አለ እዛ በመጀመሪያ ነው ማለት አሁን እሷ ካለችው በፊት ነው የጠየቁኝ አብረን እንኖር የመኖር ጥያቄ የመጋባት ጥያቄ አስቀድሜ ይጠይቅያለሁ ማለት እሷ ከመታማማ በፊት ማለት ነው ስናውራ ስንነበረ ከዛ እኛ ፕላን አድርገን ያስብ ነው በቃ እንቆይ እንደዚህ ከመሆናችን በፊት እኔም ልስራ አንተም ስራ የራሴ ራሳችን እየሰራን ቆይና የሆነ ገንዘብ አጠራቅምን ከዛ በኋላ ወደፊት የሆነ ነገር አርገን መኖር እንጀምራለን በሚል አቅደን እየኖርን ይሄኛው በመል የተፈጠረ ክስተት ነው የእሷ መታመም ከዛ መሀል ላይ የተፈጠረ ክስተት ነው ከዛ ያለኝ አማራጭ ረፍት እንዳታደርግ እኔም እኔ ጋ ስጃሁን ካሉት ከጓደኞች ጋብሪ ከመኖሩ ጋር ለማኖር ይከብደኛል ማለት ረፍት እዚያ እንድታረግ ለማድረግ ይከብደኛል የት ማድረግ ያለኝ አማራጭ በቃ አብረን ብንኖር የቤት ብንከራይ ራሳችን እሷም እዛ ረፍት ታደረጋለች ከዛ በኋላ ሲሻላት የሚሻላትን አይነት ስራ ትሰራለች ብየ ስላሰብኩ ነው ይህን ጥያቄ እንደዚ ያደርጉት እንጂ እኔ እሷ ስለታመመች እንጂ እንደዚህ አይነት ፈልጌ አለም ነበር ያ ያለኝን አማራጭ ነው ማድረግ ያለብኝ ሳስብ ምን ላርግ የት አስገባት ማለት የራሴ ቤት በቃ እንደዚያ ስለሆነ በቃ ሚሻለው ቤት ተከራይተን አብረን እንድንሆን እሷን እዚያ ታርፋለች ማለት ነው ያላት አማራጭ ነበር ይሻለች ማለት ነው ከዛ እሷም ከኔ ጋር መሆን ትፈልግ ነበረ በፊትም የሁኔታዎች ሁኔታዎች ሊከብዱን ይችላሉ አሁን ምንም ሳይኖረን እኛ ትዳር ጀምረን ብዙ ነገር ያስቸግረናል ምናምን እያለች እንፈራ ነበረ አሁን እሱ በቃ እኛ በድፍረት ነው በቃ ማለት ምንም ሙሉ ነገር የለ ያስፈልግ ትዳር ሲባል ብዙ ነገር ያስፈልጋል ግን ይሄ እንደሚያስፈልገው እንዳለ ሆኖ በቃኛ መኖር ብቻ ነው ያፈልግን በዛን ሰዓት እኔ የሰራሁት ገንዘብ ነበረ እኔ የሰራሁት ገንዘብ ነበር እሱም ያጠራቀመ ብር ነበረ በዛ ብር ቤት ተከራየ በዛ ብር ቤት ያዝን እሱ ያን ሀሳብ ሲያመጣ እሺ በቃ ቤት እንያዝ ናበር እኔ ጋር ብር አላለኝ ከዛ እሱም ባለው ብር እኔም ያለውን ብር አጋሽተን ቤት ተከራየሩ በጣም ወደ ጋራ የሚባል ሰፈር እርካሽ ቤት ነበር ቤት በአርጋጣሚ አሁን ከሁለት ሺህ በታች ቤት አልታገኝም ላ ፈልገን ፈልገን አንድ ሺህ ምናምን አገኘን ከዛ በአንድ ሺህ ብር ያዝን ቤት በዛ አጋጣሚ በቃ እና እነዛ ሆኖ ስንኖር ያ የትዳር የሚባለው ሙሉ በሙሉ ተሟልቶልን ሳይሆን እኛ በዚያን ሰዓት በቃ መኖራችን ራሱ ትልቅ ነገር ነው ብለን ማለት መኖራችን በቃ መኖር ብቻ ነው የፈለግን ያለው ነገር እንዳል የተጓደለው ነገር ጎሎ እኛ ከበላን ካደርነ በቃ ከዋነ ውልን ከገባን ይህ በቂ ነው ብለን ስላሰብነ ያ የሚያስፈልገን ነገር በጊዜ ሂደት ይመጣል ብለን አሰብነ አሁን እናርገው ብንል ማድረግ አንችልም ያን ነገር እናሟላው ብንል ማድረግ አንችልም እኔ ጋር ያለ ገንዘብ እሷ ጋር ያለው ገንዘብ አንድ ላይ ሆነው ቤት ከፍልንና ላስ ቤዛ ብናደረግ ሌላውን ውጭ ግን ከበር ሊያደረግልን ስለማይችል ያን ብንገዛ ትንንሽ ቃዎችን እንኳ ብንገዛ ጨረሰ ምን በለው ነው የምናጠው ስለዚህ በቃ መኖር ያለብን እንደዚ አድርገን ህይወታችን ጀምራል በቃ ያለን አማራጭ እሱ ስለነበረ በዛ ቀጠልነ መኖር ጀመርና እስከ መታሰር ደረጃ አልደረስኩም ግን ያው ከልጆች ጋር ምናምን አንዳንዴ እንጣላለን ማለት ሌለኛው ሊሰራ የነበረን አናንተ ብትሰራበት የመቃያየም ሁኔታዎች አሉ በስራ ማለት ነው እንደዚህ አይነት ነገሮች አጋጥሙኝ ያውቃል መጥፎ መለው አጋጣሚ የሆነ አንዴ የቅጥር ስራ ሰርቼ ነበር ማለት የሆነ ጣውላ ቤት ነገር ነው ተቀጠርኩና ከዛ ሙያ የለኝም እኔ የፈርኒቸር ውጤቶች ይሰራበታል ከዛ እኔ በፊኒሽንግ ሰራተኛ ነው ብሎ የገባ ማለት ነው ፊኒሽንግ ማለት ያለቁ እቃዎችን የሚሰራሩ ነገሮችን የሚያሳዩ እነዛን መላውል ነገር ምናምን እነዚህ መደራደር በዚያ ስራ ገባንና ከዛ እየሰራው ነበር እዛ ከዛ እየሰራው እያለ በቃ ሙሉ ጊዜን ሰጥቼ እዛ እየሰራው ነው በቃ እዚህ በኋላ እኔ እዚህ ሙያ ለምድ አለው ብዬ ሰውየውም በቃ አንተ እንደዚህ ከምትሰቃይ ሙያ እዚህ ራሱ ብትለምድ እዚህ ሙያ ለምድክ ማለት ህይወትን መራ ማለት ነው አለኝ እዛ ሙያ እየለመዱ አሁን እዚህ ለምድ ያሉ ሙያ ያለምድኳቸው ልጆች ብዙ ስራ እየሰሩ ነው ራሳቸው እየኖሩበት ነው ስዚህ ትልቅ ጥበብ ነው እዚህ መማር አለብት ሲለኝ በቃ እኔም በቃ ደስ እዛ መስራት ጀምሪ እየሰራው እያለ የተወሰነ ጊዜ እየሰራው እያለ በቃ ሙያ ለመልመድ ያለኝትን እያልኩ እያለ ግን ከሰውየው ከዛ በዛ ቦታ የሆነ እሱ ዘመድ መጣ ከሆነ ትምህርት ምናምን የሆነ ተባሮ ሆን ከተማ ዩኒቨርሲቲ የሆነ ነገር መጣና ከዛ ሌላ ቦታ አሄድም እዛ ስራ ጀመረ ከዛ እሱ ስራ ሲጀምር ከዛ እኔን የመጥናት ባህሪያ መጣ ሰውየ በቀባት በሰው አሁን ሰራተኛ በዛብኝ ምናምን አለ ከዛ እንደዛ አለ እና አንድ ቀን ቁርስ ለመበላ ወጥቼ ሲመጣ የትደ ነው አለ ቁርስ ለመበላ ነው በቃ ቁርስ አርፍደን ምትገባው በቃ ምናምን እንደዚህ አለና በዛ ተጣለኝ እኔ አርፍ እጅግ በልቼ ቁርስ በላ ራሱ አስፈቅጄ ነው ሂድ ብለኝ ነው ተናግረኝ አታቅም ለምን ዛሬ እንደ ተናገረኝ ስለ እኔ ለአንተ የምከፍል ገንዘብ ተርፎኝ አደለ ምከፍልሃል ያኔ በቃ መጥፎ ንግግር ግብ ተናገረኝ ያኔ በጣም ተከፈው መጥፎ አጋጣሚ ለእኔ አርኩት ያ ነው በቃ ከዛ ስራ በቃ አልፈልግም በቃ ሄዳል አስወጣኝ ማለት ያኔ በጣም አዘንኩ ከኔ በጣም ያዘንኩበት ምክንያት እኔ ዘመድ ስለለለኝ ነው አርኩ ሰው ስለሌለኝ ነው ማለት አሁን ሱ ያ ዘመዱ ስለሆነ እሱን ለማስገባት ነው ኔ አባረረኝ ለምንስ እንደዚህ ይናገረኛል ይኛ በፊት እንደዚ ስሰራ በቃ እኔ የምሰራው ደግሞ እንደ ቤተሰብ እንደ ልጁኜ ነው ሰራው እንደ ተጣሪ ሳይሆን በቃ ማይ መለከተኝ ሁሉ ገብቼ ነው ሰራው እሱ እንደ ቤተሰብ በቃ አርጊ እየሰራው ያለ ከዛ አባረረኝ ከዛ በጣም ነው ያዘንኩት ያን እንዴት እንደዚህ ያደርገኛል ብዬ ሙያ ለምዳለው እያቅዜ እንደዚህ ጥሩ ደረጃ እርሳለሁ ብዬ በዚህ ራሱ አልተሳካም ብዬ በጣም ያን ያዘንኩበት ጊዜ መጥፎ አጋጣሚ ያ ነበረ ማለት የተዳር የተዳሪ ህይወት እንግዲህ አንዴም ጥሩ እየኖርን አንዴም መጥፎ እያልን እየቀጠልን ማለት ብዙ ነገሮች ይጎሉናል እንዳልኩ ሳናሟላ ነው የጀመር ነው ህይወታችንን ሳናሟላ ህይወታችንን ጀመረን ለማሟላት ግን እየከበዱን ማለት ገብተን ተዳር ጀምር እንዳሰብ ነው አልሆንም ማለት የከበደን ማጣ ብዙ ነገር ይከብዳል ቤት ላይ የሆነ ነገር ሲሆን የሆነ ነገር ይጎላል የሆነ ሽንኩርት ሲገል የሆነ ነገር ምናምን እንደዚህ ያጥራል በቃ ይ እንደዚህ አይነት ህይወቶች ያጋጥሙናል በቃ አንዱ ቢጎልም አንዱ የጎደለው እየተጠቀምነ ግን እየኖር ነው እንጀምራለን ቡና እንጀምራለን ብለን ነበረ ባለን ብር ብና ምናምን እንደዚህ መንገድ ላይ ሆነ እንደዚህ ቡና እንሰራለን ብለን አስበን ነበረ በዛን ሰዓት ኮሮና ገባ ኮሮና ስገባ ሁላችን ከቤት እንዳትወጡ ቤት ተቀመጡ ምናምን ተባለ በቃ እንደዛ ስሉን ጭራሽ ተስፋችን ተሟጠጠ እንደዚህ እናደረጋለን እያለን እያሰብን ጭራሽ ቤት ተቀመጡ እንኳን ላለው ለሌለው እንኳን ለሌለው ላለው ራሱ አሁን በጣም ይከብዳል እያልን እንትናለን ከዛ በቃ ኮሮናን ምንም ማድረግ አልቻለም ቤት ተቀመጥን እንኳን ያኔ ወታ ሊሰራ ሰው ላይ እንኳን እንደዚህ በጠቀውም ስትቆም ሰው ራሱ ይፈራክ ነበር በዛ አነጋጣሚ በቃ ቤት ተቀመጥን ያለውን ብራችን በዛ በኮሮና ጊዜ ጨረስም ማለት ነው በዛ አጋጣሚ በቃ ያሰብ ነው ስራ መስራት አልቻለም የመጨረሻ የቤት ክራይ እንኳን መክፈል አቃተን በ ብራችን አልቆ ማለት ነው የቤት ክራይ መክፈል አቃተን ከዛ ሴትያም ውጡ በቃ የሁለት ቀን ምናምን ከላይ ስጡም ምናምን ብላ መጣች የሁለት ቀን አሳልፈን ነበር ሳንሰጣ ስለሌለን ነው እንጂ ስላለን አይደለም እዛ በቃ የቤት ክራይ ብላ መጣችን ስራ እኮ የለንም ስራ ቢኖረን እንኳን ወተን ልንሰረ ራሱ እንደዚህ የቀን ስራ ምንም ሰርተን እንኳን እንዳናመጣ እንዳትወጡ ተብለን እንደዚህ ወተን እንኳን የምንሰራበት ቦታ የለም እንዴት እናርግ ትንሽ ታገሽን አናት። በዛን ሰዓት የሚያበድር ሰው ብኖሩ እንኳን ተበድረ ትከፍልላቸዋለ ወይም ሰጥ ወይ ዘመን ወይ የሆነ ሰው ጓደኛ ታኑሮ ክጠይቀ እንዳሰጥ ማንም ይለ በቃ ያለን አማራጭ የለም ማልናት እኔ እኮ ቤቱን እዚህ ጋር ያልኩት እኮ ሌላ ሰው ማከራዊ ታክቶኛ አይደለም ምናሆን አለች በቃ በማግስቱ በሁለተኛ ቀን መጠሽና በቃ ቤቱ እንደሌላ ሰው ላከራይ ነው ተከራይ መጥቷል ቀቁ ምናምን አለች ከዛ እሻና እኛም ቢያንስ ትንሽ ብትታገሽኝ ሰርተን ወይ ከማንም ለምነን ናምትተን ይሰጥሻለን አይን ያልፈልግም እስካሁን ታገስኳችሁ ይበቃል ምናምናለችን ከዛ በቃ ስታስወጣን ወጣን በቃ ያለን አማራጭ መውጣት ነው ከዛ ከወጣን በኋላ አንድ የተወጠረች እንደንትን የንሽ ሲጋራ ምናምን ልጆች የሚያጨሱባት ች እንደ ሊስትሮ ነገር አለች እዛ ጋር ቁጫ እዛ ጋ ቁጫ አለን ከዛ በኋላ የሆነ ነገር ልሞክሪ አንዳንድ ስራ ምናም ብዬ ስል መዙ ዛሬ ጀመርኩ እንደዚህ ስራ ባገኝ ምናም ብዬ ማለት ነው ዝም ብዬ ተጓዙ በዚያ በከተማ ሱ ጓዝ ሰው ራሱ እንደዚህ ሳለ እንዳጋጣሚ ቢያስል ራሱ ሰው እንዴት እንደሚደነግጥ ሰው ይሸሻል ደግሞም የተባለ ነው በህግም በአስገዳጆችም እያሉ ነው ደግሞ ደግሞ እንትኖች ፖሊሶች ምናምን ግቡ እያሉ ነው ወደ ቤት በለመናበለው በዱላ ገብተዋል ጀምሯል ዱላ እያሉ ማስገባት ጀምረዋል ወደ ቤተሰብ ሰው ተበተኑ እያሉ ቦታ ላይ ቁጫ አትበሉ እያሉ ያኔ በቃ ሰው እንደዛ ሲሆን እኔ ስራ እንዴት የት ነው የምሰራው እዚያ በኋላ ምንም በቃ ተስፋ ተማጠጠ ማለት ነው በቃ የመጨረሻ ህይወት ምንድን ነው ብዬ በቃ በቃ ማዘን ብቻ ነው የሆነ አዘን ብቻ ሆነ በቃ ምንም ባስ ሊመጣልኝ አልቻለም ወይ ገንዘብ የለ ሰው ኮሮና ቁጭ በሉ በተኮረና ተባለ ሰው ቢያንስ በደና ጊዜ የሰራውን ገንዘብ ያለው ሰው ቁጭ ብሎም ይበላል እያማረረም ቢሆን ያለው ሰው ስራ እንትን ከሰርን ምናምን እያለ ቢያንስ ብዙ ነገር አለው የሆነ ነገር ይጠቀማል የሚበላው ነገር አያጣም ቤት ክራ የሚከፍለው ያጣም ወይም ቤት የሚኖረዋል እኛ ግን ምንም የለለን እዚህ ምስኪኖች መንገድ ላይ ያወደቅነ በቃ ምንም ብለን በቃ በቃ እያልነ እየተጨናነቅነ እያለን ሰው ምንድን ከዛ በኋላ እሱ እዛ ከሄዳ በኋላ ስራ ልፈልግ ምን ብሎ ሄደ እሱ እዛ ከተቀመጥን ሶስተኛ ቀን ነበር እሱ በሶስተኛ ቀን እስከ ሶስተኛ ቀን ስራ ፍለጋ ነው የወጣው በቃ አንድ ቀን ዚ ቁጭ ከምን ለምን ወጥች አንድ ሰው አለምንም ብዬ ወጣ እዛ ቁጭ ባልኩበት ባለመኪ የሆነ ሰውዬ ነው በጣም ፍራም ነው ከዛ ሰው ለማንኩት በልክ ብር በጣም ጀርቦናል በጣም ቻግሮናል ልጎዳና ላይም ያለ ነው ብር ስጠኝ በና የለመንኩት ሰውየው ዝንብዬ ለመንኩት ከዛ ሰውየው ጠየቀኝ በምን ምክንያት እንዴት ምናምን ብሎ ጠየቀኝ ከዛ ነገርኩት ለእሱ ከምናግረው ይልቅ እንበይ ነበረ የሚቀርበው ከዛ ሰውየው አዘንና አንድ ሺ ሁለት ብር ሰጠኝ እኔ ከአንድ ሺ ሁለት ብር የምበላውን ሳይሆን የማናርፍበትን ነበር የፈለኩት ከዛ ቤት በአንድ ሺ ሁለት ሰጠኝ አጆቹ ምናምን አለ ከዛ ሰውዬ ሄደ ከዛ በኋላ እሱ መጣ የትም አላቀውም የትም ከዚያ በኋላ ማግኝቻ አላቀ በጣም አመሰግናለሁ እሱ ስራ ንትን ብሎ መጣ መቶ ብር ምናምን ይዞ መጣ ከዛ በሱ መቶ ብር ምግብ ባላል አረ ምንም አልጠበቁም እኔ የሆነ ከዛ እንደምንም አድርጌ አንድ መቶ ብር አገኘውና እሷን ልጅ መጥቼ በቃ ምንም ስለሌለ ቢያንስ አሁን ምግብ የሆነ ነገር እንበላለን ምናም ብዬ በቃ ይችን እንደ ትልቅ ነገር አድርጌ ይ የመጣው ነበር ወደ ቤት ማለት ምግብ በቃ ይችን እንበላለን ቁርስ ምናምን ምራት ምሳን በቃ ትሆናለች ምናምን እያልኩ ስመጣ ከዛ እሷ እንደዚህ ምና በጣም ተደሰትኩ ማለት ይህ ሀብር ለእኔ በዛን ሰዓት ሚራክል ነው በጣም አስገራሚ ነው ለእኔ ማለት ነው ምንም ነገር የለም ነበር በጣም ደስ አለን ያን ብር ተቸግረን በነበረበት ሰዓት በቃ ሰው የሆንም እግዚአብሔር ይባርከ በቃ ያለ አይኖርም ነበር ብዙ ሰው ይነሳ ነበር በቃ በኋላ የምናደርገውን ነገር እሱ አላስታወሰም እንጂ ብሩን እንዴት አመጣሽ ብሎ ጠየቀኝ ሰርቀሽ ነው እንዴት አድርገሽ ነው ያመጣሹ አለኝ በጀመሪያ አረን ያልሰረኩትም እንደዚህ እንደዚህ ብዬ ሰው ስጠይቅ ነው የሰጠኝ ምናምን አልኩት ግን በጀመሪያ ከሰው ሳይ የሰረኩ መስለው ስለ ነበር ማለት እየት ይገኛ ነው በዛን ሰዓት ጋርጣበጣም በጣም እንትናለ ማለት እንዴት ለምን ትሰርቅ ያለሽ ሁሉ ተቆጣኝ ከዛ እኔ ሳሪቅ አይደለም ለምን ሰው ያልኩት ማለት እሱ መስ ስለማይፈልግ ማለት ማለት ያን ሁሉ ብር በድንገት ከየታ ታመጣለች ብሎ ጠብቆ እንደዛ ያለኝ አሁን ያለንበት ያው ትንሽ ያው ትንሽ ስራ ሰራለው እሷም ሰራለች እሷም እንደዚህ ያው ተመላላሽ ስራ ምናምን ትሞክራለች ስደውልላት ልብስ ምናምን አንዳንድ ቤት እየሄደች ታጥባለች እንደዚህ ሰራለች እኔም እንደዛው በቃ በጎን አንዳንድ ሥራዎች እንሰራሉ እያልን እንኖራለን ግን አሁን በጣም ይከአባሁን ህይወታችን ውስጥ አሁን በምኖርበት ህይወት ውስጥ የከበደን ግን የቤት ክራይ ነው በጣም የከበደን ማለት በእኛ አቅም ምንከራየ ቤት ነው ያጣን እኛ አቅም በሚፈቅደው አሁን እኛ ሰርተን በምናገኘው ገቢ ምንከራየው ቤት አጣን እኛ ሰርተን የምናመጣው ገንዘብ ለእኛ ለአስቢዛ ብቻ ነው ያንም ራሱ ቆጥበን እንደምንተጨናንቀን ሊሚያርሰል የሚችለው ግን ቤት ያን ሁሉ ቤት ሰርተ ለሁለታችን አጋጭተን ቤት ክራይ ብቻ ነው ሊንከፍል የሚችል አሁን የቤት ክራይ ሶስት ሺ ሁለት ሺ አምስት ዝቅተኛ ቦታ ዝም ብለው ይህ በኮምፖሳቱ ምናምን የተሰራ ቤት ሁለት ሺ አምስት ይላሉ ሁለት ሺ ምንም ነገር የደለው ምናምን እንደዚህ በቃ አምስት እንደዚህ ስድስት ሺ ቤት ሁሉ ስንጠይቅ ለማን ነው ስለበስንት ነው ፈልጋችሁ ነው ሲል በአንድ ሺ ምናምን እንደሱ እንደሱኩ የሚባል ነገር የለም አንድ ሺ አምስት ምንድን ነው ቤት ነው ምንድን ነው ከዛ ይህ ህይወት በጣም አሁን ከብዶናል ቀ ያለንባት ቤትም በጣም ጠባብ ቤት ውስጥ ነው የምኖረ አንድ ሜትር ናት አንድ ሜትር ብላ አታምነኝ በጣም አንድ ሜትር ናት ፍርናሽ ታስደርጋለች ፍርናሽ አድርገን ከዛ በጥግ ላይ የሆነ ባሌ ምናምን ይደረድረን በቃ እሷም ወደ ስንወጣ ፍርናሽ አንስተ ስንገባ ፍርናሽ እያወረድነ እንደዛ እየሆነ ያች አንድ እንደዛ ነው እየኖርነ ያለ ነው ማለት ኖሮ ደስ ይላል ማለት ብኖርህም ባይኖርህም ለሁለት በፍቅር ውስጥ የሆነ መኖር በጣም ደስ ይላል ምክንያቱም ብኖርህም ባይኖርህም ቢያንስ ብታጣ ብታዝኑ እንኳን ከጎን የሚያጽናናክ ሰው ታገኛለ አይዞሽ በቃ ምና የሚል ሰው አለ ግን ሆነ ብሰራ እንኳን አንድ ቀን ቢከፋ ከራሱ የሚያጽናና ነገር የለ አሁን በዚህ ሰብ አግሳርተ ብታገኝ ገንዘብ ይጠቅመሃል ደስ ይልሃል ግን ከገንዘብ ይልቅ ደግሞ ሰው ያስፈልግሃል ሰው በጣም ወሳኝ ነው አብረን ከቆያን አሁን የሚመጣው ጥቅም አራት አመታች ልጅ አልተፈጠረ ለራሳችን ያለውንን ለልጅ እንዴት እንሆናል ብለን ስለምናስብ ያው ልጅ ለመውለድ ቢኖረን ደስ ይለን ነበር ግን እኔ አሁን ራስ ልጅ ቢኖረ ደስ ይለኛል እሷን ቢኖራት ደስ ይላታል ግን ማሳደግ ካልቻልን ልጁን ወልደን የእኛን ህይወት እንዳይደግም ስለምንፈልግ እሷ ትጠቀማለች ጥንቃቄ እናደርጋለን ላይ ማለት ነው ቢያንስ ልጅ መውለድ ካለብን የሆነ ነገር ኑረንስራ የራሳችን ስራ የራሳችን ገንዝ የምናገኝበት ቋሚ የሆነ ነገር ቢኖረን ልጅ ብንወልድ ልጃችን ማሳደግ እንችላለን ብለን ስለምናስብ እርሷና በቃ በፍቅር እየተጽናናን ነው የምንኖረው ማለት ነው በቃ እሷም ስታገኝ ያላትን እኔም ሳገኝ እሷም ሲከፋት እኔ አይዞ ችላለሁ እሷም ሲከፋት አይዞ ትላለች በቃ ችግር የለውም ምናምን ብለን ያለውን ችግር ረስትን በቃ እየተጫወትንን በቃ እንኖራለን ማለት ነው የምናስበው ነገር አለ የምናስበው ነገር አሁን እንደዚህ ዳና የሚቀጥር ሰው እንኳን ቢኖር በንስ በዳና ብር እንኳን የሚቀጥር ሰው ብናገኝ በስራችን ያን እየሰራን ቢያንስ ከሆዳችን ከቤታችን የሚተርፈን ነገር ብኖር ያን ነገር እያተረፍን ቢያንስ እስከ አመቱ እንኳን ብንቆጥባት በአመት ውስጥ አንድ ስራ እንከፍታለን ብለን እናስባለን አሁን ወይም ቡናም ሆነ ወይ ቁርስ ቤትም ሆነ ብቻ በቃ ወይ ቡና እንደዚህ አፍሊቶ ማዞር ቤት ብር ብኖር የፈለከውን ነገር ሰራለ ግን ያን ሁሉ ለማድረግ እናቅዳለን እንሰራለን ብለን ብናስብም እንኳን እሱን ቆጥበ ልታስታርፎ ልታስቀምጥ የእለትን እንኳን ማናገኝበት ቀን አለ እንደዛ ስለሆነ ምንም ያለን አማራጭ ያገኘው ነው ሰርተን ያገኘው መብላት ነው እንጂ እናስቀምጣለን የሚለው ምን ብለን ነገር ይለ ግን እናቅዳለን ይህና አይል ብር ቢኖረን አሁን እንደዚህ መስራት እንችላለን እስቲ እንቆጥብ እንላለን ግን ከራሳችን ወዱ እንኳን አይልፍ አዎ እና ቅድ ሲባል እኔም አቅዳለሁ ሁለታችንም እየተነጋገረ የምናቅደዋል አሁን ብር ቢኖረን ምን እንሰራለን ይሄን ብር ቢኖረን ዝም ብለ እንመኛል ማለት አላል ዝም ብለን ይሄን ያህል ብር ቢኖረ ግን ምን አይነት መከስላ መክፈት እንችላለን እናል ከዛ በቃ አይ ተው ይሄ ብር ላይ ነው ስለመች እንደዚህ ማሰብ ብሎ ይቅር ተው ይቅር ብላን ብለን አሁን በአቅማችን እንኳን ምን እንስራ ወደፊት እኮ እንደዚህ ማለት አለብን ብለን እኔ የምናስበው በቃ እሷ ቡና ሰራለሁ ትላለች ቡና ቤት ከፍታለሁ ቡና ቤት መክፈት ይቻላ አሁን ቼችን ጋገዝቼ ችን ያርጌ እንደዚህ እኳ አንዳንድ ሽብር አምስት መቶ ወርችን ብንቆጥብ እኮ እንከፍታለን ተች አሁስኮ ትከፍቻለች በቃ ችችንማ ከዚህ ዓመት በኋላ ወይ ከዚህ ወር ከዚህ ጊዜ በኋላ እያልንን እናቅዳለን በአቅማችን ማለት ነው እንድናገኘው ቡና ለመክፈት እኛ ቢሳካልን የሆነ ነገር ባይገጥምን ልንከፍት እንችላለን ብለን እናስባለን ይቅዳችን እቅዳችን ነው እኔ ሳሁን ምን ሰራለሁ ወደፊት ምን ባገኝ ምናምን እያልኩ ይህን ስራ ኮን መስራት ይችል ነበር ብዬ ብዙ አቅድ አለሁ ያው እንደዚህ አይነት ነገሮች እና እንመኛለን እናቅዳል ምኞት ነው አብዛኛው የኛ እቅድ የምታቅደው ካለ ነገር ነው በሚኖርህ ነገር ነው ይህን ሰራለሁ ብለ ልታቅድ የምትችለው ግን እኛ ቅድም እንደ ምኞት ነው ኛው መመኘት ነው ብለን ምናስ በትንሹ ጀመርኩ ቢያንስ አስር ሺ ቢኖርም ይበቅልኛል አስር ሺ ቢኖር ቢያንስ አሁን የቤት ክረ እንኳን እከራይ ወይ ቢያንስ በቤት ክረንት ነው በረንዳ እንኳን እከራይ ያለው ብትል ከ አምስት በታች አታገኝም በረንዳ ራሱ እንደዚህ የምግብ ቤት በረንዳ ብታገኝ 2015 ምናምን ነው ቢያንስ እሱ እንኳን ተገኝቶ ቢያንስ በበረንዳ እንኳን ቡና ቢጨምር ቡራ ራሱ በጣም ወጥራ ቢሰራ አሪፍ ገበ ያለው ሚናቅ ስራ አይደለም ያው አሁን ይህን ይህን ያህል ጊዜ ፈጅብናል ብለን ለመወሰን ይከብዳል ማለት ቋሚ የሆነ ነገር የለንማ አሁን ቋሚ የሆነ ነገር ሲኖርህ ነው አሁን ለምሳሌ በየወሩ ማይቆም ገቢ አሁን የወር ተቆራጭ ቢኖርህ ይህን ያህል ጊዜ ይህን ያህል ብን አጠራቅማለ ብለ ማቀድ ትችላለ ግን እኛ እንዴ ልናገኝ ይችላለን እንዴ እንደዚህ ስለሆነ የሆነ ጊዜ አቅንተን የሆነ ጊዜ ስምና ገድረስ ያህል ነገር ይጠፋብናል ስለዚህ እንደዚያ ብለን ለማቀድም እንትን አይኖረንም ተስፋው ምናምን ለዛ ነው እንጂ ያን ያለኝ ፍቅር ብናጣም ብናገኝም ምንም የሚያለያየን ነገር የለም በጣም ወዳለ በጣም ፍቅርለ እኔም እያጣውም እያገኘው ምክር ቤ ነው ማፈቅድሽ በጣም ነው መወድሽ